ሰላም ለእናንተ ይሁን የሙካ አፒክስሜት ቤተሰቦች እንደምንገርማቸዋል እኔ በጣም ድራይን ተመልካቾቼ እንግዲህ ዛሬ እንደተለመደው አይደለም ለየት ባል አቀራረብ ና ብዙ ታይም ወስጅ ፕሮግራም የተገናኘ ነው እንግዲህ ተመልካቾቼ ከዚህ በኋላ ሁላችሁም እንደምትመለከቱት ፊት አንድ ነገር ተቀምቷል ብዙዎቻቸው ልገሙት ትችላላቸው የሚያመለክት ነገር ስላለ ማለት ነው ይህ ነገር የመኪና ሞዴል ነው ወይም ደግሞ አንድ አውቶሞቲቭ ወይ ክል ወይ ደግሞ ተሽከርካሪ ሊያሟላ የሚገባቸውን ነገሮች ሁሉ ያሟላ የመኪና ሞዴል ነው እንግዲህ ዛሬ እየላችሁ መጣወት አንድ ቪዲዮ አይደለም በጣም ቀጣይ የሆነና ረጅም ቪዲዮ ነው ብዙ ጊዜም ከኔ ጋር አብረን የምንቆይበት ነው ማለት ነው ይሱ ምንድነው ብዙዎቻችን በመኪና ተሳፍረን ከመሄድና ወይ ደግሞ መኪናውን ድራይቭ ከማድረግ ያለፈ ስለ መኪና ድቴ የሆነ ወይ ጠለቅ ያለ ነገር ላይኖረድ ይችላል የምናውቀው ነገር ትንሽ የተወሰነ ሊሆን ይችላል ስለዚህ ከዚህ በኋላ ስለ መኪና ሙሉ መረጃ እናያለን የተለያየ መንጃ ፈቃድ የምታወጡ ሰዎች ሹፌሮች የራሳችሁ ጋራጅ ያላቸው ጋራጅ ተቀጥራችሁ የምትሰሩ በእንጃይን ሙያ ላይ የተሰማራችሁ እንደዚሁም አውቶሞቲ ቴክኖሎጂ ተማሪ የሆናችሁ ሁሉ ከዚህ በኋላ ስለ አውቶሞቲ ሙሉ መረጃ ታገኛላችሁ ከሙቃፊስን ማለት ነው ስለዚህ ሁላችሁ ቻናሉ ሰብስክራይብ በማድረግ ቤተሰቡ ተከታታይ ቪዲዮዎች ይለቀቃሉ ዛሬ የምናየው አንድ አውቶሞቲ መኪና አውቶሞቲ ወደ ተሽከርካሪ ለመባል ምንም ነገሮችን ማሟላት አለባት እነዛ ነገሮችስ ምን ምን ሜን ሜን ፓርኮች አሉት ሚለውን እናያለን እንግዲህ ተመልካቹ ቅድም እንደነገርኳቸው በጣም ሰፊ ሆነ ትምህርትና ቲቶር ስለሆነ እንደዚህ በአንድ ቀን በሁለት ቀን የሚያልቅ ነገር አይደለም ቀጣይ ይኖረዋል ማለት ነው ዛሬ ግን የማሳያችሁ የምር የምትነዱ መኪና እና ተሳፍራችሁበት የምትሄዱት መኪና ውስጥ ምን እንዳለ ዛሬ ሙሉ በሙሉ ታቃላችሁ ማለት ስለዚህ ሁላችሁም ሙካፒክስንን ሰብስክራይብ በማድረግ ከዚህ በኋላ መለካችን ሲቶራል ሙሉ በሙሉ ማግኘት ትችላላችሁ ማለት ነው ወደ ቢጎስታቸው አለው በትክክል ተከታተሉ ተደሰቱበታላችሁ በጣም ደስ የሚል ሳይንስ ስለሆነ ማለት ነው ይመቻችሁ መልካም ጊዜ እሺ ተመልካቾቼ በመጀመሪያ አምስቱን የመኪና አወቃቀሮች ወይ ደግሞ ዋና ዋና ክፍሎች ላስተዋውቃችሁ ኢንጂን ፓወር ትሬን አንደር ኤሌክትሪካል ኤሌክትሮኒክስ እና ቦዲ ይባላሉ እያንዳንዳቸው እንዲቪዋል ስናይ ከኢንጂን ብንነሳ ኢንጂን ማለት ነዳጅ ውስጥ ያለውን ኬሚካል ኢነርጂ ከአየር ጋር በመቀላቀል ፍንዳታ እንዲፈጠር አድርጎ መካኒካል ኤነርጂ ፕሮዲስ ማድረግ ነው ይህ መካኒካል ኤነርጂ ወይ ደግሞ ዙረቱ ጎማን የሚነዳልን ማለት ነው ተመልካቾች እንጂ ማለት የመኪናችን ዋና ልብ ነው ምክንያቱም ሁሉም ነገር የሚነሳው ከሞተር ወይ ደግሞ ከኢንጂን ስለሆነ ማለት ነው ሌላው ኢንጂን ውስጥ ወደ ስምንት የሚሆን ሲስተሞች አሉ እነዚህ ሲስተሞችን በኋላ እናያችኋለን ሁለተኛው ፓወርትሪን ወይ ደግሞ ሀይል አስተላላፊ ነው ቅድም በነገር ኳችሁ ዘዴ ሞተራችን ውስጥ ኃይል ከተፈጠረ በኋላ ወይ ደግሞ ሮቴት የሚያደረግ መካኒካ ኤነርጂ ከተፈጠረ በኋላ ቀጥታ ጎማ ጋር እንዲደርስ የሚያደርጉልን እነዚህ ኃይል አስተላላፊዎች ናቸው ኃይል አስተላላፊ የምንላቸው ከፍሪሲሆን ጀምሮ ከዛ ወደ ግርቦክስ ወይ ደግሞ ካምቢዮ ከዛ ወደ ፕሮፐር ሻፍት እያለ ኔክስት ወደ ዲፈረንሽል ይደርስ ና ዲፈረንሽል ደግሞ ይህንን ሮቴሽን ወደ ሁለት በመሰንጠቅ ወደ ግራ ወደ ቀኝ ላሉ አግዝሎች ሰጥቶ ጎማ እንዲነዳ ያደርግላል ማለቱ እንግዲህ ተመልካቸው የእነዚህን ሲስተሞች በኋላ ኢንዲቪዋሊ እያንዳንዳቸው ፓወር ለብቻው ስናይ እናያቸዋለን ሶስተኛ አንደር ቻሲስ የምንላቸው ሲስተሞች ሲሆኑ አንደርቻሲስ የምንላቸው የመኪናውን የላይኛውን አካል የሚሸከሙልና ከዚህም በተጨማሪ መኪናችንን በምንፈልገው አቅጣጫ ና መታጠፍ ወደምንፈልግበት መዞር ወደምንፈልግበት አቅጣጫ እንድንቆጣጠር የሚያግዘንን ሲስተም የያዘ እና መኪናውን በምንፈልገው ቦታ በምንፈልገው ፍጥነት ማቆም እንድንችል የሚያደረግ ሲስተም አብሮ የያዘ ሲሆን ከዚህ በተጨማሪ ዋናው ና ትልቁን አስተዋጽኦ የሚያደርግልን ደግሞ የጫናቸው ሰዎች ና የጫናው እቃ በተለያዩ ወጣ ገባ መንገዶች በሚፈጠር ቫይብሬሽን ወይ ደግሞ መንቀጥቀጥ እንዳይጎዱ እና ምቾት እንዲሰማቸው አድርጎ ፓሴንጀሮች ደግሞ ተሳፋሪዎቹን ማድረስ የሚያደርስልን ሲስተምን የያዘ ነው እንግዲህ በኋላ እነዚህን ድቴል እናያቸዋለን ሁሉንም አንደር ያሉትን ሲስተሞች ወስታ የምንላቸው ሲስተሞች ናቸው አንደር ያሉት ስለዚህ ኢንዲቪዋል እያንዳንዱ በኋላ እናያለን አራተኛ ኤሌክትሪካል ኤንድ ኤሌክትሮኒክስ የምንላቸው ሲስተሞች ሲሆኑ ኤሌክትሪካል ኤንድ ኤሌክትሮኒክስ ሲስተም የምንላቸው ከባትሪ ኃይል በመውሰድ የሚሰሩ ሲስተሞች ና እንደዚሁ ባትሪን ቻርጅ የምናደርግበት ሲስተምን ያጠቃለ ነው ለምሳሌ እንደ መኪና ማስነሻ ሲስተም መኪና ቻርጅ ባትሪ ቻርጅ ማረጊያ እንደዚሁም ዘበናዊ መኪና ላይ ኮምፒውተሮችን ሴንሰሮችን አክቹዩተሮችን ያካተተ ሲሆን ከዚህ በተጨማሪ እንደሚታወቀው መኪናችን መብራት አለው የውጭ መብራት ለምሳሌ የፊት መብራት የኋላ መብራት የታርጋ መብራት ሀዛርድ እንደዚሁም ተርም ሲግናል ወይ ደግሞ ፍሬቻ እነዚህን ሁሉ እንዲበሩ የሚያደርግልን ሲስተም ኤሌክትሪካል ኤሌክትሮኒክስ እንለዋለን ሌላው ኤሌክትሪካል ኤሌክትሮኒክስ የምንላቸው ሲስተሞች ጋቢና ውስጥ ያሉ ዳሽቦርድ ላይ የምናያቸው የተለያዩ መብራቶች አሉ እነሱንም ያካተተ ነው ኤሌክትሪካል ኤሌክትሮኒክስ የምንለው ማለት ነው ስለዚህ እነዚህም በኋላ ኤሌክትሪካል ኤሌክትሮኒክስን ለብቻ ስናይ ዲቴል በሆነ መንገድ እያንዳንዶቹ እናያቸዋለን ማለት ነው ተመርካቾቼ አሁን አራተኛውን ፓርት አሳዩዋችሁ የመጨረሻው ፓርት ቦዲ ነው ቦዲ የምንለው የመኪናችን የውጭኛውን ክፍል ያካተተ ሲሆን እንደዚሁም ውስጥ ላይም አንዳንድ ኢንተርር ፓርቶችን የያዘ ነው ለምሳሌ በሮችን መስተዋቶችን መቀመጫ እንደዚሁም ዳሽቦርድ ላይ ያሉ ሲስተሞችን አጠቃላይ ከላይ ያለውን የያዘ ቦዲ እንለዋለን ቦዲ አንድ መኪና ተመራጭ እንዲሆን ከሚያደርጉ ነገሮች ወሳኝ ነገር ነው ምክንያቱም የቦዲው ዲዛይን ና አቀማመጡ ሰዎችን አትራክት ማድረግ እንዲችል ተደርጎ ስለሚሰራ ማለት ስለዚህ ተመሳሳይ ፐርፎርማንስ ያላቸው መኪና አንዱን ከአንዱ እንዲመረጥ ከሚያደርግበት ወሳኝ ነገር ቦዲ አንዱ ነው እንዲህ ተመርካቾቼ እነዚህ አምስት ፓርሶች ጭንቅላታችሁ ውስጥ እንድትይዟቸው እንድታስቀምጧቸው ነው ይህን ቪዲዮ የሰራዋላችሁ ቀጣይ ኢንዲቪዋሊ እያንዳንዳቸው ኢንጂን ለብቻው ፓወርትሬ ለብቻው ኤሌክትሪክ ኤሌክትሮኒክስ እያን ሁሉንም እናያለን ማለት ነው ስለዚህ እርግጠኛ ሳይንሱ እንዳነሳሳችሁና ሙሉ ከዚህ በኋላ ያሉትን ቴቶሮች እንድትከታተሉ እንዳደረጋችሁ ተስፋ አደርጋለሁ ስለዚህ ከኔ ጋር ሆናችሁ እያንዳንዱ እንዴት እንደሚሰራ እናያለን በቀጣይ ኢንጂንን እናያለን ኢንጂን ስናይ ኢንጂን ወደ ስምንት የሚሆኑ ሲስተሞች አሉ እነዛን ሲስተሞች እንዴት እንደሚሰሩ ለኢንጂን ምን አይነት ምን ጥቅም እንደሚሰጡ ካየም በኋላ ቀጣይ እያንዳንዱ እነዛን ሲስተሞችም በውስጣቸው ብዙ ነገር ስላላቸው ለየብቻው እያለ እንሄዳለን ማለት ስለዚህ በዚህ መሰረት ተከታተሉኝ የመቻችው ሙካፒክስን ሰብስክራይብ አድርጉና ሙሉ የአውቶሞቲቭ ቲቶራሎች ና ሌላ የቴክኖሎጂ መረጃዎች ማግኘት ይችላላችሁ ማለት ነው መልካም ጊዜ በኢንጂን እስከምንገናኝ